ጤና ይስጥልን። ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስቅኝት የዜና ሰዓታችን ነው። በካናዳ ሰሜን አሜሪካ እንዲሁም በኢትዮጵያና በአለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛሃይ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን። ተነስተልኝ የአዲስቅኝት ኒው ፐርስፔክቲቭ አድማጮችና ተመልካቾች እንደተለመደው ዕለቱን በታሪክ ውስጥና ዕለታዊ ዜናዎችን ይዘን መተናል። ለዛሬው ኤፕሪል 13 ቀን 2022 የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎችን ወደናንተ ማድረስላችሁ ገዛህ መኮንን ነኝ። በቅድሚያ 1742 የጆርጅ ፍሬድሪክ ሄንድል ድንቅ የሙዚቃ ስራ የሆነው ዘመሳያ ወይም መሲሁ ለመጀመሪያ ጊዜ በደብሊን አየርላንድ ለመድረክ የበቃው በዚህ ችለት 1742 ዓመተ ምህረት ነበር። 1859 የኒው ብሮንስዊክ ዩኒቨርሲቲ ተጠቃሎ ኢንኮርፖሬትድ የሆነው በዚህ ችለት 1859 ዓመተ ምህረት ነበር። 1900 ኦታዋ ከካናዳ ከተሞች በቤት ውስጥ ያሉ የስልክ መደወያዎች ባትሪ ሳያስፈልጋቸው መደወል የሚችሉበትን አዲስ ቴክኖሎጂ ለመጠቀም የመጀመሪያዋ ካናዳዊ ከተማ ሆነች። ይህ የሆነው በ1900 በዛሬዋ ዕለት ነበር። 2003 የብራይት ግሩቭ ኦንታሪዮ ተወላጅ የሆነው ማይክ ዌር ዘ ማስተርስ የተሰኘውን የጎልፍ ውድድር አሸነፈ። ይህን ዋና የጎልፍ ውድድር በማሸነፍም የመጀመሪያው ካናዳዊ ሆኖ ተመዘገበ። ይህ የሆነው በ2003 በዛሬዋ ዕለት ነበር። ለዕለቱ ያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ ትቆያችኋለች። ለዛሬ ከያዝናቸው መካከል የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ኃይሉን በመስራቅ አውሮፓ ያከማቸባለበት በዚህ ሰዓት የካናዳ ወታደሮችም ላቲቪያ እየገቡ ነው። 20 ሰዎች ከተጎዱበት የኒውዮርክ የባቡር ጥቃት ጋር በተያዘ ፖሊስ አንድ ተጠርጣሪ ይፋ አደረገ። መንግስት ሸኔን ማጥፋት ከሚለው ውጤት አልባ አዙሪት እንዲወጣ ኦፌኮ ጠየቀ። አብራችሁን ቆዩ። መልካም ቀን እንዲሆንላችሁ እንመኛለን። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ኃይሉን በመስራቅ አውሮፓ ያከማቸባለበት በዚህ ሰዓት የካናዳ ወታደሮችም ላቲቪያ እየገቡ ነው። ማስተር ኮርፖራል ጆሴፉት ኒኮላስ ይባላል። በላቲቪያ አዲሱ የጦር ቤዝ የደረሰው ባለፈው ዲሴምበር ነበር። የምዕራቡ ዓለም የስለላ ተቋማት በወቅቱ ሩሲያ ዩክሬንን ለመውረር በዝግጅት ላይ መሆኗን እየተናገሩ ነበር። አሁን አራተኛ ወር ላይ የወታደር ልውውጥና ዝውውር ላይ ኔቶ ያስጠነቀቀ ያለው ሩሲያ ተጨማሪ ጥቃቶችን በአዳዲስ ግንባሮች ልትከፍት እንደምትችልና በርካታ ወታደሮቿን ወደ ምስራቅ አውሮፓ ያከማቸች መሆኗን እንደሆነ የተሰማ ነው። ለኛ ይህ የተለየ ጊዜ ነው፣ ምክንያቱም አሁን ወደማይቀረው የተቃረብን ነው ይላል ኒኮላስ ማርቼል። ለብዙ ጊዜ ኒኮላስ በኩቤክ ቋሚ የወታደር ካምፕ ያለ ተልእኮ ይቀመጥ ነበር። ቀደም ሲል በፖላንድና ኢራቅ በተካሄዱ የኔቶ ተልእኮዎችም የመካፈል እድል አግኝቶ እንደነበር ይናገራል። በዩክሬን የሆነው አሁን በየትኛውም ቦታ ሊሆን ከጫፍ ደርሷል። በምስራቅ አውሮፓ ብቻ ሳይሆን በመላው ዓለም ሊፈጠር ይችላል። እኛ እንደ ወታደር ስልጣናችንን መቀጠልና ለተላክንበት ዝግጁ ሆነን መጠበቅ ነው ስራችን ብሏል ኒኮላስ። በአሜሪካ ኒውዮርክ ባቡር ጣቢያ ውስጥ አንድ ግለሰብ ያደረሰውን ጥቃት ተከትሎ ከ20 በላይ ሰዎች ጉዳት የደረሰባቸው ሲሆን ፖሊስም ከጥቃቱ ጋር በተያያዘ የአንድ ግለሰብ ስም ይፋ አድርጓል። ፖሊስ እንዳለው ከጥቃቱ ጋር በተያያዘ ግንኙነት እንዳለው የተጠረጠረው ፍራንክ ጄምስ የተባለ የ62 ዓመት ግለሰብ ነው። እስካሁን ጥቃት አድራሹ ለመንቀሳቀሻነት የተከራየውን ተሽከርካሪ ፖሊስ ማግኘት ችሏል። የተሽከርካሪው ቁልፍ ደግሞ ጥቃቱ የደረሰበት አካባቢ የተገኘ ሲሆን ግለሰቡ መኪናውን የተከራየው ፊላደልፊያ ውስጥ ነው ብሏል። ከባቡር ጣቢያው ጋር እንዴት ግንኙነት እንዳለው ለማወቅ እየጣረን ነው ብሏል የኒውዮርክ ፖሊስ መርማሪዎች ኃላፊ።
የኦሮሞ ፌደራሊስት ኮንግረስ መንግስት ሸኔን ማጥፋት ከመለወጥ የታልባ የዘመቻ ዙሪስ ወጥቶ በሰሜኑ የሀገሪቱ ክፍል እንደጀመረው ሁሉ በኦሮሚያ ክልል ያለውን አለመግባባትም በተመሳሳይ ሰላማዊ መንገድ እንዲፈታ ጥሪ ያቀረበ የኦፌኮ ስራ አስፈጻሚ ኮሚቴ ቅዳሜ ሚያዝያ 1 ቀን 2014 ዓ.ም ተመረጠ መደበኛ ስብሰባ በማካሄድ ከአማራ ክልል የሚነሱ የታጠቁ ኃይሎች በኦሮሚያ ክልል አንዳንድ አካባቢዎች ጥቃት እያደረሱ ነው ማለቱን የአማራ ብሔራዊ ንቅናቄ አብን ትላንት ሚያዝያ 4 ቀን 2014 ዓ.ም ተመረጠ ባወጣው መግለጫ ተቃውሟል። ኦፌኮ በመግለጫው ካተኮረባቸው 3 ዋና ዋና ጉዳዮች መካከል መንግስት ሸኔን ማጥፋት ከመለው ውጤት አልባ የዘመቻ ዙሪት ወጥቶ በሰሜኑ የሀገሪቱ ክፍል እንደጀመረው ሁሉ በኦሮሚያ ክልል ያለውን አለመግባባትም ተመሳሳይ በሆነ ሰላማዊ አካሄድ እንዲፈታ ጥሪ ያቀረበ ሲሆን በተጨማሪም የኑሮ ውድነት ዋነኛው መንስኤ አገሪቱ በሁሉም አቅጣጫዎች የገባችበት የእርስ በርስ ጦርነት በመሆኑ የእርስ በርስ ጦርነቱ ወደሚያስቆም ውይይት ድርድር ፊቱን ማዞር አለበት ብሏል። አብንም በኦፌኮ መግለጫ የተነሱት በኦሮሚያ ክልል ውስጥ በኦነግ ሸኔና በክልሉ የጸጥታ ኃይሎች መካከል እየተደረገ ያለውን ግጭት ሰላማዊ መፍትሄ እንዲፈልግለት ጥሪ ማድረጉን ወቅታዊ ሆነውና ሁሉንም ኢትዮጵያውያን ፈተና ላይ የጣለው የኑሮ ውድነት መፍትሄ እንዲፈልግለት ያደረገውን ጥሪ እንደሚጋራ ጠቅሷል። ነገር ግን ኦፌኮ ከአማራ ክልላዊ መንግስት በመነሳት የጦር መሳሪያ የታጠቁ ኃይሎች በተለያዩ ስፍራዎች በኩል የኦሮሚያ ክልላዊ መንግስትን የታወቀ ወሰን በኃይል በመጣስ ጦርነት አውጀው የመሬት ወረራና የግዛት ማስፋፋት ተግባር ላይ ተሰማርተው ይገኛሉ ማለቱን አብን ተቃውሟል። እነዚህ ኃይሎች ሰላማዊ ሰዎችን በመግደል አርሶ አደሮችን ከመሬታቸው በማፈናቀል ክልሉን ወደማያባራ የግጭት ቀጠና የለወጡት እንደሚገኙ ታውቋል ያለው ኦፌኮ በተለይ ይህ ጦርነት ዘመቻና የመሬት ወረራ በምስራቅ ወለጋ፣ በሆሮ ጉድሮ ወለጋ፣ በሰሜን ሸዋ ምዕራብ ሸዋና በምስራቅ ሸዋ ዞኖች በተቀናጀ አኳኋን እየተካሄደ እንደሚገኝ ካባሎቹና ከአካባቢው ማህበረሰብ እንደተረዳ ገልጿል። የኦፌኮን መግለጫ በተመለከተ አብን ባወጣው መግለጫ በኦሮሞ የፖለቲካ ኃይሎች መካከል እየተደረገ ባለው የፖለቲካ ግብግብ ምክንያት በኦሮሚያ ክልል ለተፈጠረው የጸጥታ መፍረስና የሰላም እጦት የአማራን ህዝብና የአማራን የፖለቲካ ኃይሎች የጦስ ዶሮ ለማድረግ የሚካሄድበትን መንገድ አጥብቆ እንደሚያወግዝ አስታውቋል። ኦፌኮ በመግለጫው የጠቀሳቸው ቦታዎች በንጹሃን የአማራ ተወላጆች ላይ ተደጋጋሚ ጭፍጨፋና መፈናቀል የሚፈጸምባቸው እንደሆኑ የሚታወቅ መሆኑን በግልጽ የኦነግ ሸኔ ታጣቂዎች የሚንቀሳቀሱባቸውና ታጣቂዎቹ አብዛኞቹን አካባቢዎችን እንደሚቆጣጠሯቸው ይታወቃል ብሏል። በእነዚህ አካባቢዎች ለተፈጠረው የጸጥታ መደፍረስና የሰላም እጦት አማራ ተጠያቂ የሚሆነው ኦነግ ሸኔ አማራ ነው፣ ታጣቂዎቹም የአማራ ገበሬዎች ናቸው ከተባለ ብቻ ነው ያለው አብን። ኦፌኮ ኦነግ ሸኔንና ታጣቂዎችን በአማራነት እንደማይከስ ተስፋ እናደርጋለን ሲል በመግለጫው ጠቅሷል። ኦፌኮ በመግለጫው ወረራ የሚያካሂዱት ከአማራ ክልል መንግስት እውቅና ውጪ ታጥቀው የሚንቀሳቀሱ ጽንፈኛ ኃይሎች ናቸው ቢባልም ይህ እውነት እንዳልሆነ የሚያመላክቱ ማስረጃዎች አሉ ብሏል ሲል ሪፖርተር አስነብቧል። የህዝብ ተወካዮች ምክር ቤት ባለፈው ሳምንት በ11 ተቃውሞና በ17 ድምጸ ተአቅቦ ያጸደቀውን የኢትዮጵያ መገናኛ ብዙሃን ባለስልጣን ቦርድ አባላትን ሹመትና አጠቃላይ የአባላት ምልመላ ሂደት እንዲስተካከል የኢትዮጵያ መገናኛ ብዙሃን ምክር ቤት ጠየቀ። ምክር ቤቱ ሚያዝያ 3 ቀን 2014 ዓ.ም ተመረጠ ባወጣው ጋዜጣዊ መግለጫ እንዳስታወቀው የህዝብ ተወካዮች ምክር ቤት የኢትዮጵያ መገናኛ ብዙሃን ባለስልጣን የቦርድ አባላት ሹመት ያጸደቀው ከአመት በፊት ፓርላማው ያወጣውን የመገናኛ ብዙሃን አዋጅ ቁጥር 1238 ዝባር 2013 ድንጋጌን በመጣስ ነው። የአዋጁ ድንጋጌ እንደሚያስረዳው የባለስልጣኑ ቦርድ አባላት ምልመላ ሲካሄድ ለህዝብ ግልጽ መሆን አለበት፣ ህዝብ አስተያየት እንደሚሰጥና የተመረጡት ዝርዝር በመገናኛ ብዙሃን ይፋ ይደረጋል። እነዚህን ዝርዝር ድንጋጌዎች በመተላለፉ የቦርድ አባላቱ ሹመት መጽደቁ ተገቢ አለመሆኑን ምክር ቤቱ በመግለጫው ተቃውሟል። የስዋህሊ ቋንቋ በኢትዮጵያ የሥራ ቋንቋ እንዲሆንና በስርዓተ ትምህርት ውስጥ እንዲካተት በኢትዮጵያ የስዋህሊ ኮሚኒቲ በመባል የሚታወቅ ድርጅት ለትምህርት ሚኒስቴር ጥያቄ አቅርቦ መልስ እየጠበቀ መሆኑ ተገለጸ። ከአንድ አመት ተኩል በፊት እንደ ሲቪክ ድርጅት በኢትዮጵያ ተመዝግቦ ፈቃድ ያገኘው ድርጅቱ የስዋህሊ የባህል ማዕከል መገንቢያ ቦታም ከአዲስ አበባ ከተማ አስተዳደር ጠይቋል። አላማችን የፓን አፍሪካን የሥራ ቋንቋ የአፍሪካውያን ቋንቋ እንዲሆን ማድረግ ነው። እንደዚህ አይነት ቋንቋዎች ሳይኖሩ ኢትዮጵያ አህጉራዊና ጣናዊ አፍሪካ ቅዱችን መተግበር ያደግታታል። አንድ አይነት የሥራ ቋንቋ ከሌለን እርስ በርስ መነገድ አንችልም። ስለዚህ አፍሪካ ንግድ ቀጠናን መተግበር ሊያስቸግር ይችላል ሲሉ ማስተር ኢማን ዮሃኒ በድርጅቱ በኢትዮጵያ የስዋሊኛ ቋንቋ አስተባባሪና አስተዋዋቂ ለሪፖርተር ጋዜጣ ተናግረዋል።
ለዕለቱ ያልነው የስካውኑ ነበር። ለአዲስቅኝት የሚዲያ አገልግሎት አዲስ ይሆናችሁ ሰብስክራይብ እንድታደርጉ ከኛ ጋር ይሆናችሁ ደግሞ ላይክ እና ኮሜንት እንድታደርጉ ባክብሮት እንጋብሳለን። ሰናይ ቀን ይሁንላችሁ።